እነዚህ የከባድና ቀላል መሳሪያ ቀለሃዎች የህወሃት የሽብር ቡድን ጋሊኮማን ለማጥፋት ንጹሐኑን ለመጨፍጨፍ የተጠቀመባቸው የመሳሪያ ቅሪቶች ናቸው የሽብር ቡድኑ ህወሃት በውድቅት ሌሊት ጦርነት ከፍቶ በርካቶችን በገደለበት ሌሊት እነዚህ እናቶች የትዳር አጋሮቻቸውን የተነጠቁ ናቸው የጦሩ እርጅብኝ ድንገቴነት የሞት ክፉ ጽዋ ሀዘን በርትቶባቸዋል የደረሰባቸውንና የሆነውን ሁሉ ሲያስቡት እንደ ህልም ሁሉ የማይጨበጥ ደርሶ ልብን የሚያርድ ይሆንባቸዋል አፈሩመታ ነኪ በሌሊት የደረሰው ጥቃት ያልጠበቅ ነው ሆኖብን ብዙ ተጎርተናል ከልጆቻችን ጋር ተለያይተናል ብዙ የምናውቃቸውን ማተናል ባለቤቴንም የነጠቀኝ ይኸው ጦርነት ነው ድንጋጤውም ሀዘኑም ልቤን አረዶታል ህወት በሌሊት ጦር ከፍቶ ንጹሐንን ከመጨፍጨፉ ውጪ ትምህርተ ቤቶችንና የጤና ተቋማትን እንዳይሆኑ አድርጎ አጥፍቷል ለአካባቢው ህዝብ የህክምና እርዳታ እንዲሰጥ የተቋቋመው የጤና ጣቢያም መድኃኒቶቹን ዘርፎ መዝረፍ ያልቻለውን አበላሽቶ አጥፍቶ ወጥቷል የገደላቸው ዜጎችም በጊዜያዊ የስደተኞች መጠለያ ውስጥ የነበሩትን ነው ዘጠኝ ሰዓት ላይ እዛ የዙ ቃልሀ ያየነበት አካባቢ ጀምሮ እስከሚታዩት ተራራ ድረስ ነው እዚህ አካባቢ መካከል ሜዳ ላይ የነበረው ህዝብ ነው የጨፈጨፉት ሐምሌ 292013 2013 ከሌሊቱ 9 ሰዓት ገደማ የህወሀት የሽብር ቡድን በዚህ አካባቢ ላይ ጥቃት ከፍቶ ከ240 በላይ ዜጎችን ጨፍጭፏል በዋናነትም 17 የሚሆኑ ህጻናት 89 የሚደርሱ ሴቶች 44 የሚሆኑ አቅመ ደካማ አረጋውያን የተጨፈጨፉባት ጋሊኮማ ይቺናት አሸባሪው ቡድን በሌሊት የከፈተው ተኩስ በርካቶችን ለሞት ብዙዎችን ለአካል ጉዳት የተቀሩትን ደግሞ ለስደት የዳረገ ሆኗል የአካባቢው ነዋሪዎች እንደሚገልጹት የአፋር ህዝብ ላይ ህወሀት ያደረሰው የዘር ጭፍጨፋ ነው ይላሉ መቶ ሰባት ህጻናት ቀላል አይደለም እኔ በእድሜ ዋይቼም ሰምቼ መላቀ በእኛ እድሜ ማለት ነው እንደዚህ ጭፍጨፋ እንደዚህ ግድያ ምን ሊያደረጉ ነው አገሩን ሊያስታድር ነው ይህን ያህል ህዝብ እየጨፈጭፉ በየዘሩ ዘር ማጥፋት ነው የሽብር ቡድኑ ጋሊኮማን የወታደራዊ ካምፖ አድርጎ ህልሙ የሆነውን የጅቡቲ መተላለፊያ መዝጋትና መያዝ አላማ አድርጎ የነበረ ቢሆንም በጋሊኮማና አካባቢው ያለው ህዝብ በድንገተኛው ጥቃት የተፈጠረበትን ድንጋጤ አስታክሶ ሊወሩት የመጡትን በተመኙበት ቦታ እየቀበረ የተቀሩትን በባህላዊ መሳሪያ ወደ መጡበት መልሷል ህዝቡ ተቆጥቶ ሆይ ብሎ ሲገባባቸው ጊዜ ነው በድንጋጤ ለቆ የወጡት ህዝቡ ደግሞ ጫፍ እስከ ጫፍ ነው ያንቀሳቀሰ በዛን ሰዓት ቀላል ህዝብ አይደለም የሞተው ህዝቡ ደግሞ ታራፊው ህዝብ ደግሞ እንዴት ብለን እንተርፋለን ብሎ ነው የገባው ህዝቡ ከሞተ ህዝቡ ከገባ ምኒሻዎች ደግሞ ከነሱ ተከትሎ ነው የገቡት ከዛ በኋላ ነው ከቀኑ አምስት ሰዓት ስድስት ሰዓት አካባቢ ነው ይህንን ቦታ የለቀቁት ስድስት ሰዓት አካባቢ ነው ሲንዴክ በጉቱ አፋርን መረጋገጫ አድርጊ ኢትዮጵያን አፈርሳለሁ የሚለው የጆንታው እቅድ እንደማይሳካ የአፋር ህዝብ በእጅጉ መስዋዕትነት በመክፈል ወረራውን በመመከት ጭምር ግልጽ መልክት ሰጥቶታል አሁንም ቢሆን ልዩ ኃይላችንና ሚኒሻዎቻችን በተጠንቀቅ ላይ ናቸው አሁንም ቢሆን የሽብር ቡድኑ አፋርን መረማመጃ ለማድረግ የሚያስበው ሀሳብ ሊሳካ እንደማይችል የአፋር ህዝብ በጀግንነት የሽብር ቡድኑን ርዝራዦች ነቅሎ ለመጨረስ በሚያስችል ዝግጅት ላይ እንደሆነ የአካባቢው ህዝብም የአካባቢው አስተዳደሮችም ይገልጻሉ ለኢቲቪ ዜና ተመስገን ሽፈራው ጋሊኮማ